ሰላም ጤና ይስጥልኝ እንደምናላችሁ የዩቲዩብ ቤተሰቦቼ ሰላም ናችሁ ሁሉ አማን ነው እንግዲህ ዛሬ ደግሞ ይዤላችሁ የቀረብኩት ይሄንን ቀሚስ እንዴት አርገን መስፋት እንደምንችል ነው እንግዲህ አብራችሁ ተከታተሉኝ የምትወዱት ይመስለኛል ቆንጆ ነው ለበጋም ይሁን ቀሚስ ነው እንግዲህ ተከታተሉኝ እንግዲህ ፓተርኑን አዘጋጅቻለሁኝ የፊት ለፊቱን እንደዚህ ይሄው ቆርጬ አስተካክየዋለሁኝ 46 በ31 ቁመቱን እና ዲያጎናል ይሄንን ሁለት ጊዜ ይሰፋል ይሄ የዋላው የጀርባው ነው ያው ቁመቱ እንዳለ ሆኖ ጎኑን የዚህኛው ዲያጎናል የሚሰፋው ይሄ ቀጥታ ይሆናል ማለት ነው እና ይሄ ለወገቡ ነው ከታች የሚገባውን ቁመት እንደ ቁመቱ ፍላጎት ማድረግ ይቻላል ማለት ነው እና ጨርቁን ያዘጋጀው ጨርቅ 2 ሜትር ነው ይሄን 2 ሜትር እንደዚህ ከቆረጥኩት በኋላ አሁን አንድ ላይ ይሄኛውንና የፊቱንና የኋላውን እሰፋዋለሁ ማለት ነው እንደዚህ ፔንሱን እንሰፋዋለን ማለት ነው እቺን እንደዚህ ፔንሷን የፊቱንም እንደዚሁ በሁለቱም በኩል የተሰምሯል ያው እንደዚህ አድርገን ፔንሱን እንሰፋዋለን ይሄንን እንደዚህ ፔንሱን ከሰፋሁት በኋላ የሁሉንም ፔንስ ሰፍቻለሁ አሁን ይሄ ወገቡ ላይ ያለውን አስማትሰፋዋለሁ ማለት ነው በሁለቱም በኩል ለዚህኛው ከፊቱም ላለው ሰፋውና ከታች የሚቀጥለውን ጨርቅ እንደዚህ ከዚህ በፊት ሰፍቼ እንዳታዩዋችሁ ሽንሽን እንደዚህ በመኪና ቀለል አድርጌ ሰፍቻለሁ ከዛ እሱን ገጥሜ አሳያችኋለሁ ማለት ነው ይሄንን እንደዚህ ከታች ወገቡን ቀጥየዋለሁኝ ዙሪያውን እንደዚህ እንደምታዩት ከዛ በኋላ አሁን ከወገቡ ጋራ ይሄንን ሽንሽኑን አስገባዋለሁ የታችኛውን ማለት ነው በማስገባ ሰዓት ከዚህ ከከፍተቱ ነው መጀመሪያው ከዚህ ከከፍተቱ ጀምሬ ነው መቀጠለው ዙሪያውን ስፌቱ እዚች ጋር እንዲሆን ማለት ነው ይሄንን አሁን ይሄው ገጥሜዋለሁ ከወገቡ በታች ያለውን ሽንሽኑን ይሄው ገጥሜዋለሁ ቁመቱን እና አሁን ምንድነው ማደርገው ይሄ የወገቡ ላይ ከውስጥ ወፈር እንዲል ተደራቢ እዚህ ጋር ደርበበታለሁ ልክ በዚሁ ሳይድ ማለት ነው እና ይሄ ስፌቱ በጎን ነው ክፍተቱ በጎን ነው እንደዚህ ነው በጎን እና ይሄንን አልገጥመውም እዚህ ጋር ያለውን መርፌ ቁልፍ ነው የሚያያዘው እዚህ ጋር እና እዚህ ከታች ይሄንን ትንሽ ወደ ላይ ከፍ ብዬ እቆርጠውና ቁመቱ ከፊት አጠር እንዲል አደርገዋለሁ ማለት ነው ከዛ በኋላ እቺ የእጇን መስፋት ብቻ ነው ሌላ ምንም የለውም በቃ ያለቀ ነገር ነው ማለት ነው ይሄንን ከውስጥ እንደዚህ ሰፍቻለሁ ይሄ ውስጡ ነው ወገቡ ማለት ነው ከዛ በኋላ የሚተላለፉ ናቸው ይሄ እንደዚህ ነው የሚተላለፈው ከፊት ለፊቱ እኩል እናጥፍና ከፊት ለፊቱ ቅርጹን ለማምጣት ለመቁረጥ እንዲያመቸኝ ከፊት ለፊቱ እኩል አጥፈዋለሁ እንደዚህ ክብ አድርጌ ቆርጠዋለሁ ማለት ነው።
እንደዚህ ዲያጎናል ይታያችኋል። ይሄ ከኋላው ረጅም ነው ከፊቱ አጭር ማለት ነው። አሁን የቀረኝ የታቹን መስፋትና እጁን መቀምቀም ብቻ ነው። ይሄው እንደዚህ ጨርሻለሁ፣ ሰፍቻለሁ። በዚህ ጋር ባልና ሚስት ቁልፍ አርጌለታለሁ፣ ከውስጥም ባልና ሚስት አርጌለታለሁ። ይሄና ከዚህም እንደዚህ ይያዛል። ከታች ደግሞ ይሄ በመርፌ ቁልፍ እዚህ ጋር ይያዛል ማለት ነው። አቆራረጡ እንግዲህ ይታያችኋል። የታቹን እንዲህ ነው የቆረጥኩት። አቆራረጡ የላዩ የፊቱ አጭር የኋላው ረጅም አርጌ ነው የቆረጥኩት። ይሄንን ይመስላል ቀሚሱ። እንግዲህ ተወዱታላችሁ ተስፋ አደርጋለሁ። ታያችኋል በደንብ። መልካም ጊዜ። እግዚአብሔር አምላክ ኢትዮጵያን ይባርክ፣ ፍቅርና ሰላምን ይስጠን። ሰላም ሁኑ። ቻው።